አክብሮት የሰላምታችን በእያላችሁበት ይድረስ የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? አለተ የመረጃ ቅኝታችን በእያላችሁበት ይድረስ ልዩ ሰበር ይዘን መጥተናል። ለተለመደው በቅርሚያም አበይት ነጥቦቹን አስቀድመን አስተዋውቃችሁ የኢትዮጵያ መንግስትና ሸኔ ተብሎ የተሰየመው ራሱን የኦሮሞ ነጻነት ሰራዊት በሚል የሚጠራው አማጺ ቡድን ድርድር ነገ ይጀምራል። ዝግጅቱ ከአራት ኪሎ በኩል ተጧጥፎ ተጀምሯል። ጠቅላይ ሚኒስትር አብይ አምስት ከፍተኛ ተደራዳሪዎች ወደ ታንዛኒያ መላካቸው ተረጋግጧል። በሰፊው እንመለከተዋለን። በድርድሩ የሚሳተፉ ሀገራት ስም ዝርዝርም እጃችን ላይ ደርሷል። በሌላ በኩል ሸኔ እኔ ነኝ ያለ አካል አልተገኘም፣ እነ ሽመልስ ሸኔን ውለዱ ተብሏል። እነዚህ ነጥቦች በቀጣዩ ሰበር መረጃ ትሰማላችሁ። እንደተለመደው የሰማችሁን አብራችሁ እንድትቆዩ በአክብሮት ጋበዝን። ወደ ዝርዝር ጉዳያችን አመራን። በነገውለት ለአራት ዓመታት በኦሮሚያ ቤኒሻንጉል ጉሙዝ ጋምቤላና አማራ ክልል የሽምቅ ውጊያ ሲያካሄድ የነበረውና መንግስት ሸኔ ብሎ ከሰየመው የሽምቅ ተዋጊ ጋር እንደሚደራደር ካስታወቀ በኋላ ነገሮች በፍጥነት እየተከናወኑ ነው። ጠቅላይ ሚኒስትሩ ሸኔ አትበሉኝ፣ ሸኔ የሚባል ኃይል አላውቅም ከሚለው የታጣቂ ስብስብ ጋር ነገ በታንዛኒያ እንደሚደራደሩ ይፋ ካደረጉ በኋላ ከታጣቂ ቡድኑ ፈጣን ምላሽ የተሰጠ ሲሆን መንግስት ያቀረብኩትን ቅድመ ሁኔታ ሙሉ በሙሉ ተቀብሏል፣ ለመደራደርም ዝግጁ ነኝ ብለዋል። በዚህም መሰረት ጠቅላይ ሚኒስትሩ በብርሃን ፍጥነት ተደራዳሪዎችን በቀጥታ ወደ ታንዛኒያ መላካቸውን የተረጋገጠው አሁን ባለው የተረጋገጠ መረጃ መሰረት ጠቅላይ ሚኒስትሩ ብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን፣ የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ፣ ጄኔራል ደምሰው አመኑ፣ አቶ ከፍያለው አስራትና አቶ ቦንሳ እውነቱ ከሸኔ ጋር ለመደራደር ዛሬ ታንዛኒያ ደርሰዋል። ከታጣቂ ቡድኑ በኩል ማን ማን በዚህ ድርድር ይሳተፋሉ የሚለው ጉዳይ ግን ልዑካኑ ወደ ታንዛኒያ እያመሩ ነው ከሚለው ፍንጭ በዘለለ ማንነታቸውን በተመለከተ እስካሁን ድረስ የተረጋገጠ መረጃ አልተሰጠበትም። ከዚህ በዘለለ የኢትዮጵያ መንግስትና ሸኔ ወይንም የኦሮሞ ነጻነት ሰራዊት በቀጣይ ቀናት ያደርጉታል በተባለው ንግግር ላይ የተለያዩ ምዕራባውያንና የአፍሪካ ሀገራት በአሸማጋይነት እንደሚሳተፉ ምንጮች ይፋ አድርገዋል። በዚህ ሳምንት የሚጀመረው ድርድር ታንዛኒያ ውስጥ የሚካሄድ ሲሆን ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድንም ይህንኑ ሀቅ አረጋግጠዋል። የሚካሄደው ድርድር ቅርበት ያላቸው ምንጮች እንደተናገሩት ሁለቱን ወገኖች ማቀራረብና ንግግሩን በማሸማገል የተለያዩ ሀገራት ይሳተፋሉ። ስማቸው እንዲጠቀስ ያልፈለጉ ሁለት እነዚህ ወገኖች እንዳብራሩት መንግስት ከታጣቂ ቡድኑ ጋር በሚደረገው ንግግር የስዊድን፣ የኖርዌይ፣ የኬንያ፣ የአውሮፓ ህብረትና የአሜሪካ ዲፕሎማቶች እንደሚገኙ ገልጸዋል። ለጉዳዩ ቅርበት ያላቸው እነዚህ ምንጮች የጠቀሷቸው ሀገራት በድርድሩ ይገኛሉ ይበሉ እንጂ የትኞቹ ሀገራት ምን ሚና ይኖራቸዋል፣ በዋናነት የማደራደር ኃላፊነትን የሚወስደው የትኛው አካል ነው የሚለው አልተለየም ባይ ናቸው። ሸኔ የሚባለው ቡድን ወይንም ራሱን የኦሮሞ ነጻነት ብሎ የሰየመው ታጣቂ ቡድን አዛዥ መሮ ሪባም የሚመሩ ታጣቂ ቡድን ከፌዴራል መንግስቱ ጋር የሚደራደር ሶስተኛ አካል መኖሩን ያረጋገጠ ሲሆን ደራዳሪዎቹ እነማን እንደሆኑ በስም ከመጥቀስ ተቆጥቧል። መሮ ድሪባ ታጣቂ ቡድኑን ወክለው ከመንግስት ጋር የሚደራደሩ የልዑክ ቡድኑ አባላት ወደ ታንዛኒያ ጉዞ እያደረጉ ስለመሆኑም ለመገናኛ ብዙሃን በሰጡ ሀሳብ አረጋግጠዋል። ታጣቂ ቡድኑ ዋና አዛዥ መሮ ድሪባ የንግግር በታንዛኒያው ራስ ገዝ ግዛት በሆነችው ዛንዚባር ደሴት ላይ እንደሚከናወን ገልጾ የጥይት ድምፅ ሳይሰማም የኦሮሞ ህዝብ ጥያቄ መልስ የሚያገኝ ከሆነ በራችን ሁሌም ክፍት ነው ሲል መናገሩን ነው ቢቢሲ የዘገበው። በተለምዶ ጃልመሮ ተብሎ የሚጠራው ኩምሳ ድሪባ እንደሚለው በቅርቡ የኦሮሞ ነጻነት ሰራዊትና መንግስት ሶስተኛ ወገን ባለበት በኬንያ ለመነጋገር ቀጠሮ ይዘው ታጣቂ ቡድን ተወካዮች ቦታው ቢገኙም የመንግስት ተወካዮች ግን ሳይገኙ ቀርተዋል። በሌሎች ሀገራት ግብዣ በኬንያ ለመገናኘት ቀጠሮ ነበር፣ ነገር ግን መንግስት ሳይገኝ ቀረ ያሉ ሲሆን በአሁኑ ድርድር ስኬት ላይ ጥርጣሬዎች ቢኖራቸውም የንግግር ሂደቱ ሰላም ሊያመጣ ይችላል የሚል ተስፋ እንደሰነቀ ጨምሮ ተናግረዋል። የታጣቂ ቡድኑን ያልታወቀ ቁጥር እንደሚመራ የሚነገርለት ሰው ንግግር መጀመሩ ጥሩ ነው፣ መነጋገርና መፍታት ያለብን ብዙ ነገሮች ስላሉ ጉዳዩ በአንድ ጊዜ የሚጠናቀቅ አይሆንም ሲልም ነው ያከለው። ቡድኑ ገለልተኛ የሆነ ሶስተኛ ወገን ባለበት በድርድሩ እንዲካሄድና በንግግሩ ወቅት በዘላቂነት ግልጸኝነት እንዲኖር ከስምምነት በመድረሱ በድርድሩ ለመገኘት ተስማምቻለሁ ብሏል። ባወጣው መግለጫ መንግስትና ታጣቂ ቡድኑ ልዩነቶቻቸውን በንግግር ለመፍታት መስማማታቸው የተሰማው ለሁለት ዓመታት የተካሄደውን ደም አፋሳሹን የሰሜን ኢትዮጵያን የእርስ በርስ ጦርነት ለማስቆም አስተዋጽኦ ላበረከቱ ግለሰቦች የእውቅና የመስጠት ስነ ስርዓት አዲስ አበባ ውስጥ በተካሄደበት ወቅት ነው። አማጺ ኦነግ ሸኔ የኦሮሞ ነጻነት ሰራዊት በምዕራብና በደቡባዊ የአገሪቱ ክፍሎች እንዲሁም አማራ ክልል የኦሮሞ ልዩ ዞን ውስጥ እያካሄደ የሚገኘውን እንቅስቃሴ ለማቆም ለድርድር የመቀመጥ ፍላጎት እንዳለውና ለዚህም ቅድመ ሁኔታዎችን ማስቀመጡ ይታወሳል። ከነዚህ መካከል ንግግሩ ከኢትዮጵያ ውጪ በሶስተኛ ወገን አሸማጋይነት ሊደረግ እንደሚገባ ገልጾ የነበረ ሲሆን አሁን ጠቅላይ ሚኒስትሩ እንዳሳወቁ ውስጥ ድርድሩ ታንዛኒያ ውስጥ የሚካሄድ መሆኑ ታውቋል። ቀደም ሲል ጠቅላይ ሚኒስትሩና የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳም ከታጣቂ ቡድኑ ጋር መንግስት ሰላም ለማውረድ
ፍላጎት እንዳለው በተደጋጋሚ መግለጻቸው ይታወቃል። ባለፉት አመታት መንግስትና በአማጽውሩ መካከለ በተከሉ ግጭቶችና በተፈጸሙ ጥቃቶች በሺዎች የሚቆጠሩ ሰዎች ህይወት የጠፋ ሲሆን በመቶ ሺዎች ደግሞ ለመፈናቀል ተዳርገዋል። የህግ ባለሙያው አንዱ ዓለም በቀቱ በጉዳዩ ዙሪያ በሰጡት አስተያየት የመንግስት ፖለቲካ ያካሄድ ፍጥነት ከኢኮኖሚ እድገቱ እጅግ የፈጠነ ነው ሲል ተችቷል። ትናንት ከሸኔ ጋር ልደራደር ነው አለ፣ ዛሬ ተጀምሯል ይላል፣ ነገ ያልቃል፣ ከነጎዲያ የውቅና ስነ ስርዓት ላይ ሁላ ሊደርስ ይችላል በሚልም በፍጥነቱ ተገርሟል። ዋነኛ ዓላማው የመሳሪያ ላንቃዎችን መዝጋት ወይንም ሳይለንሲንግ ጋንስ የነበረውና ዓላማውን 100% ያሳካውን የፕሪቶሪያን ስምምነት ውጤት እንዳየሰው ይህ ድል ወደ ኦሮሚያ ክልልም ገብቶ በተለይ የወለጋ ህዝብ የሰላም አየር የሚተነፍስበት እድል ቢያገኝ እጅግ ወሳኝና ጠቃሚም ነው ሲል አወድሶታል። ነገር ግን ከኦነግ ሸኔ ጋር የሚደረገው ድርድር መንግስት ራሱ ሸኔ ነው ብሎ ለሚያምኑ ወገኖች በራሱ ካሁን ወዲያ በሸኔ ስም የሚገደል አማራ እንደማይኖር የሚጠቁም ማይልስቶን ስለሆነ እንደኔ አተያይ ይሄ ስምምነት ፖለቲካዊ ፋይዳው ብዙ ነው በማለትም ተስፋቸውን ሰንቀዋል። እንደገና ሌላ ቁም ነገር ያለው ጥያቄ በመምዘዝም ራሱን ሸኔ ብሎ የሚጠራው ቡድን በሌለበትና እስከዛሬ ለጠፉ ጥፋቶች ኃላፊነት የሚወስድ አካል በሌለበት አምባሳደር ሬድዋን ሁሴን ማንን እናገኛለን ብለው ዳሬ ሰላም እንደገቡ እየገረመኛለሁ በማለት በርግጠኝነት ስሜት ነኝ የመጀመሪያው ቀን የታንዛኒያውን ድረደሩሎ የሚሆነው ሸኔ ማን ነው የሚለውን ጥያቄ ማቅረብና ምላሽ ማግኘት ላይ ነው ሲሉ ሞግቷል። ሸኔ የሚለው ስያሜ ታጣቂ ቡድንም ሆነ እንደነ መረረ ጉዲና አይነት ሰዎች ተቀባይነት የለውም፣ ሸኔ ማለት ኦሮሞ ማለት ነው ሲሉም በተለያዩ መድረኮች ተከራክረዋል። ጠቅላይ ሚኒስትር አብይ አህመድ ሸኔ በአማራ ክልልም አለ ሲሉ ከዚህ ቀደም መናገራቸው የሚታወስ ሲሆን ይህ የአማራ ሸኔ ብለው የሰየሙት ኃይል የኢትዮጵያን ቅርጽ ሊለውጥ የሚችል አላማ ይዞ የሚንቀሳቀስ ሲሉ በመፈረጅ አስጠንቅቀውት ነበር። እለቱ ልዩ ሰበር መረጃችን አበቃ። በያላችሁበት ሰናይ ጊዜ ሆኑላችሁ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።